ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች እንደምን አላችሁ ሁሉ ሰላም ነው ሁሉ አማን ነው እኔ ደህና ነኝ እግዚአብሔር ይመስገን ደህና ነኝ ከኢቴክ ሚዲያ ዛሬም እንደተለመደው እንግዲህ ለእናንተ የሚያስፈልግና የሚጠቅም ቪዲዮ ይዤ መጥቻለሁ በዛሬ ቪዲዮ እንግዲህ በዌልካም ኮርፕስ አማካኝነት ወደ አሜሪካ የሚገቡ ሰዎች ለስንት ጊዜያት ወይም ደግሞ ለስንት ወራት ከፕራይቬት ስፖንሰር ግሩፓቸው ጋራ ይቆያሉ የሚለው መረጃ አደርሳችኋለሁ ውድ የቻናሌ ቤተሰቦች ይህንን ቪዲዮ ከመጀመራችን በፊት ሁላችንም ላይክ እናደርጋለን አዲስ ከሆናችሁ ደግሞ ሰብስክራይብ ታደርጉታላችሁ እንዲሁም ደግሞ ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር አድርጉት በቀጥታ ወደ ቪዲዮ እንግዲህ ያው ዌልካም ኮርፕስን ስናነሳ ብዙውን ጊዜ ያው አብሮ የሚነሳው የግድ ፕራይቬት ስፖንሰር ግሩፕ ወይም ደግሞ PSG ነው እንግዲህ ፕራይቬት ስፖንሰር ግሩፕ ከሌለ ዌልካም ኮርፕስ የለም ምክንያቱም እንግዲህ ያለ ፕራይቬት ስፖንሰር ግሩፕ ማንኛውም ስደተኛ ወይም ደግሞ ሪፊውጂ ከማንኛውም ቦታ ወደ ሀገር አሜሪካ መግባት አይችልም ስለዚህ እንግዲህ ይህ ከሆነ አንድ ስደተኛ ወይም ደግሞ አንድ ሪፊውጂ ተብሎ የተወሰነለት ሰው ወይም ደግሞ ሪፊውጂ ስታተስ ያለው ሰው በዌልካም ኮርፕስ አማካኝነት ወደ አሜሪካ ሄደ እንበል ከዛ እንግዲህ እንደ ሄደ ፕራይቬት ስፖንሰር ግሩፖቹ ወይም ደግሞ ተደራይተው የሚጠብቁት ገንዘብ የሚከፍሉት እንዲሁም ደግሞ መኖሪያ መጠለያ ማለት ምግብና ሌሎች ሰርቪሶችን ለጊዜው የሚያቀርቡለት ፕራይቬት ስፖንሰር ግሩፖቹ ጋር ይደርሳል ማለት ነው እንግዲህ ከዛ በኋላ ነው ያ ሰው ከፕራይቬት ስፖንሰር ግሩፖቹ ጋር ተገናኝቶ ፕሮሰሶችን ጀምሮ ሌሎች ህጋዊ የሆኑ ፕሮሰሶችን ወይም ደግሞ ይህ የሶሻል ሰርቪስ የሚባሉ ነገሮችን ማግኘት የሚችለው ማለት ነው ስለዚህ እንግዲህ ይህ ፕራይቬት ስፖንሰር ግሩፕ ሪፊውጂውን ከነሱ ጋር እየተንከባከቡ ለስንት ጊዜ ነው ማቆየት የሚችሉት ወይም ግዴታቸው እስከ ስንት ቀን ወይም እስከ ስንት ወራት ነው የሚለው ነው ምነግራችሁ እንግዲህ እንደነገርኳችሁ በዌልካም ኮርፕስ አማካኝነት ብዙ ሰዎች ወደ አሜሪካ እየሄዱ ነው ማለት ነው ብዙ ስደተኞች ማለት ነው ስለዚህ ይህንን ፖይንት ግዴታ ማወቅ ስለሚጠበቅባችሁ ግዴታ መረዳት ስለሚጠበቅባችሁ ሁሌ ከነሱ ጋር እንደምትሆኑ ምናልባት የምታስቡ ሰዎች ካላችሁ ይህን መረጃ ለማድረስ ነው እንግዲህ ዌልካም ኮርፕስ እንደሚታወቀው በአሜሪካ በቅርቡ ማለት ነው አዳዲስ ዜጎች ወይም ኒው ካመርስ ወደ ሀገር አሜሪካ እንዲገቡ የተዘጋጀ ፕላትፎርም ነው ወይም ደግሞ የተዘጋጀ ፕሮግራም ነው ማለት ነው ስለዚህ እንግዲህ ይህ ዌልካም ኮርፕስ ፕራይቬት ስፖንሰር ግሩፕ ይፈልጋል እንደነገርኳችሁ ከፕራይቬት ስፖንሰር ግሩፕ ጋራ በመነጋገር ሪፊውጂዎችን ወደ ዩናይትድ ስቴትስ ያስገባል ማለት ነው እንግዲህ ፕራይቬት ስፖንሰር ግሩፕ የምንላቸው ሰዎች አንድ ኒው ካመር ወይም ደግሞ ስደተኛ ቁጥጥር ያደረጉ የተንከባከቡ መኖሪያ እየሰጡ እንዲሁም ደግሞ ሶሻል ሰርቪስ እንዲያገኝ ያገዙት ይቆያል ማለት ነው እንግዲህ የዚህ ሪፊውጂ ወይም ስደተኛ ከፕራይቬት ስፖንሰር ግሩፕ ቁጥጥር ውስጥ የሚቆይበት ጊዜ 3 ወር ብቻ ወይም ደግሞ 90 ቀናት ብቻ ናቸው ማለት ነው እንግዲህ እዚህ ጋር እንደምታዩት መረጃዎችን ማየት ትችላላችሁ ለ90 ቀናት ብቻ ማለት ነው ለ90 ቀናት ወይም ደግሞ ለ3 ወራት ብቻ ማለት ነው እንግዲህ ከሪፊውጂ ከፕራይቬት ስፖንሰር ግሩፖች ጋራ የሚቆየው ማለት ነው እንግዲህ እንደምታዩት ወደታች ብዙ መረጃዎች አሉ እኔ ግን ለዛሬ የፈለኩትን ብቻ አሳያችኋለሁ ማለት ነው ስለዚህ ምን ያህል ጊዜ ይፈጅበታል ወይ ምን ያህል ጊዜ ይቆያል ነው ከዛ በኋላስ ምን ይሆናል ነው ከዛ በኋላስ 90 ቀናት ብለናል እንግዲህ 90 ቀናት ከሆነ ከዛ በኋላስ ምን ይሆናል እንግዲህ እንደምታዩት how long is the commitment ይላል sponsors commit to provide friendship guidance and financial support for initial sponsorship period of 90 days ወይም ደግሞ 90 ቀናት ወይም 3 ወር ብቻ ማለት ነው ይሄ ኮሚትመንቱ ወይም ደግሞ ስምምነቱ አግሪመንቱ ለ3 ወር ብቻ ነው እንግዲህ በዚህ 3 ወር ይሄ 3 ወር
ምንድነው የሚሰራበት ሶሻል ሰርቪስ የተባሉ ነገሮች ወይም ደግሞ ሰውየው ወይም ስደተኛው አሜሪካን ሀገር ሆኖ የተለያዩ ህጋዊ ጥቅማ ጥቅሞችን ሰርቪሶችን መብቶችን ሁሉ እንዲያገኝ ቢሮ ያሳዩታል መንገዱን ያሳዩታል ከህጋዊ ሰው ጋር ያገናኙታል እንዲህ አይነት ነገር በዚህ እንደዚህ አይነት ነገር በማቅረብ ያግዙታል ማለት ነው ከ90 ቀን በኋላ እንግዲህ ያው ስራ ይጀምራል እሱም ስደተኛው ስራ ይጀምራል ስራ ከጀመረ በኋላ እንግዲህ በርግጥ ሪሌሽንሺፕ መፍጠር ይቻላል ከፕራይቬት ስፖንሰር ግሩፖቹ ጋር ሪሌሽንሺፕ ይፈጥራል ከዛ በኋላ እንግዲህ የራሱን የሆነ ላይፍ ነው የሚኖረው ማለት ነው የራሱን የሆነ ላይፍ ነው ስለዚህ በአጠቃላይ ይህ ፕራይቬት ስፖንሰር ግሩፕ አንድን ስደተኛ ለማቆየት ያለበት ግዴታ 90 ቀናት ብቻ ናቸው ማለት ነው ውድ የቻናል ቤተሰቦች ከ90 ቀናት በኋላ እንግዲህ ሰው ራሱን የቻለ ይሆናል ማለት ነው ስለዚህ how long is the commitment of private sponsor group is 90 days only or 3 months only እንግዲህ ውድ ቻናል ቤተሰቦች ለ3 ወራት ወይም ደግሞ 90 ቀናት ብቻ ያ ግሩፕ ስደተኛውን ወይም ደግሞ ሪፊውጂውን ይንከባከባል ማለት ነው ከዛ በኋላ እንግዲህ ራሱ ያለውን ሁኔታ አመቻችተው ስራ የሚጀምርበትን ሁኔታ ያመቻቻል ስራ ይጀምራል እንዲሁም ደግሞ የሶሻል ሰርቪስ የሚባሉትን ህጋዊነትን ማለት ነው ህጋዊነቱን ወይም ደግሞ ፐርማነንት ሬዚደንት እንዲሆን ምናምን የሚደረጉ ፕሮሰሶችን ደግሞ ራሱ ያሟላል ማለት ነው ሶ ከ90 ቀናት በኋላ ከፕራይቬት ስፖንሰር ግሩፕ ጋር ምንም አይነት ግንኙነት አይኖረውም ማለቴ ያለ መርዳት መብት አላቸው ማለት ነው ግን ያው ቀጣይ የሆነ relationship መፍጠር ይቻላል እንደምታዩት even as the sponsorship commitment is for just 90 days the relationship built was with the newcomers and members of the sponsoring community may last a lifetime እስከመጨረሻው ድረስ ጓደኛሞች መሆን ይችላሉ relationship መፍጠር ይችላሉ በህጉ መሰረት ኮሚትመንታቸው ወይም ደግሞ ውል ፈርመው ያን ሪፊውጂ የሚቀበሉት ለ90 ቀናት ብቻ ነው ማለት ነው እሺ እንግዲህ ወደ ቻናሌ ቤተሰቦች ይህንን መረጃ ለማድረስ ነበር እንግዲህ ይህ ቪዲዮ እንደሚመቻችሁ ተስፋ አደርጋለሁ እንግዲህ ያው እንደዚህ አይነት ነገሮችን በተለይም ደግሞ ከዌልካም ኮርፕስ ጋራ ከዳይቨርሲቲ ቪዛ ወይም ከዲቪ ጋራ ከዩቲዩብ ቻናል እና ከዩቲዩብ አካውንት ጋር በተያያዘ ከተለያዩ ከኦንላይን ቢዝነስ ጋር በተያያዘ ይህ ቻናል ብዙ ቪዲዮችን ይሰራል ማለት ነው እንግዲህ ይህንን ቻናል ሰብስክራይብ በማድረግ እንድታሳድጉት ፈልጋለሁ